ሰላም የተወደዳችሁና የተከበራችሁ የዜናችን ተከታታዮች፣ የሰዓቱን ዜና ይዘን ቀረብን። ዜናዎችን በመምራት አብሬያችሁ ቆይታ የማደርገው መሐመድ ሰዒድ ነኝ። በቅድሚያም የሚኒስቴር መስሪያ ቤቶች የ2014 አፈጻጸም እየተገመገመ ነው። የሚኒስትሮች ምክር ቤት የ2014 የአፈጻጸም በአዋሽ እየተገመገመ ነው። ጠቅላይ ሚኒስትር ዶክተር አብይ አህመድ በመሩት በዚህ መድረክ ላይም የእያንዳንዱ ሚኒስቴር መስሪያ ቤት ያለፉት 10 ወራት አፈጻጸም ቀርቧል። የአፈጻጸም ሪፖርተር ያቀረቡት የፕላንና ልማት ሚኒስትሯ ዶክተር ፍጹም አስፋው በየአመቱ ሀገሪቱ በውጫዊና ውስጣዊ ጫናዎች ውስጥ ብታልፍም ኢኮኖሚን እንቅስቃሴ ሳይስተጓጓል ማስቀጠል መቻሉን ተናግሯል። ለዚህም የበጋ ስንዴ፣ የሸቀጦች ወጪ፣ ንግድ ገቢ ምርት በሀገሪቱ ውስጥ መተካት እንዲሁም የህዳሴ ግድብ ኃይል ማመንጫን ጨምሮ በየአመቱ የተከናወኑ ስራዎችም ትልቅ ፋይዳ እንደነበራቸው ሚኒስትሯ ተናግሯል። የልማትና ሴፍትኔት ፕሮግራም የ2014 የ9 ወራት የስራ አፈጻጸም ግምገማ መድረክ በሰመራ እየተካሄደ ነው። በአማን ዩሱፍ እንደሚከተለው ይቀርባል። የልማታዊ ሴፍትኔት ፕሮግራም የ2014 ዓመተ ምህረት ክልላዊ የ9 ወራት የስራ አፈጻጸም ግምገማ መድረክ የክልሉ ከፍተኛ አመራር፣ የሚመለከታቸው የፌዴራል መንግስት አካላት እና የልማት አጋር ድርጅት ተወካይ በተገኙበት በሰመራ ከተማ በመካሄድ ላይ ነው። የክልሉ የእንስሳት እርሻና ተፈጥሮ ሀብት ልማት ቢሮ የተፈጥሮ ሀብት ልማት ዘርፍ ምክትል ቢሮ ኃላፊ የሆኑት አቶ ኡስማን መሐመድ ሁመዳ እንደገለጹት መንግስት በክልልና በአገር አቀፍ ደረጃ የዜጎችን የምግብ ዋስትና ለማረጋገጥ የተለያዩ የምግብ ዋስትና ፕሮግራሞች ነድፎ እየሰራ መሆኑን በመድረኩ በተገኙበት ወቅት ተናግረዋል። መንግስት በክልልና በአገር አቀፍ ደረጃ የዜጎችን ምግብ ዋስትና ለማረጋገጥ የተለያዩ የምግብ ዋስትና ፕሮግራሞችን ነድፎ እየሰራ ይገኛል። ከነዚህ የምግብ ዋስትና ፕሮግራሞች መካከል በክልላችን ካሉ 39 የገጠር ወረዳዎች ውስጥ 34 ወረዳዎች ደረጃ ተግባራዊ እየተደረገ የሚገኘውን የአምስተኛው ልማታዊ ሴፍትኔት ፕሮግራም አንዱ ነው። ዋናው ዓላማ የምግብ ዋስትና ፕሮግራም አካል የሆነውን አምስተኛው የልማታዊ ሴፍትኔት ፕሮግራም የ2014 ባጀት ዓመት ፕሮግራሙ የ9 ወር እቅድ አፈጻጸም ግምገማ በማድረግ በፕሮግራሙ ትግበራ ሂደት ላይ በየደረጃ ያጋጠሙ ችግሮችን በመፈተሽ እንዲሁም በቀጣይ በየደረጃ መፍትሄ እንዲያገኝ የጋራ ስምምነት ላይ የሚደርስበት በጋራ ግምገማ መድረክ ነው። አቶ ኡስማን አክለው በክልላችን የአርብቶ አደሩ ማህበረሰብ በጋራ የሚጠቀምባቸውን የጋራ ማህበራዊ መሰረተ ልማቶች ማስፋፊያ አዎንታዊ ተጽዕኖዎችን አስመዝግበዋል ሲሉ ገልጸዋል። በአርብቶ አደሩ ማህበረሰብ ላይ በተደጋጋሚ የሚከሰተውን ድርቅ እና ተያያዥ ተፈጥሮ አደጋዎችን ምክንያት በረጅም ጊዜ ይደርስ የነበሩን የጥሪት መመናመን በመከላከል የማህበረሰቡን የምግብ ክፍተትን እንዲሸፍን ጉልህ አስተዋጽኦ ያበረከተ ከመሆኑም በላይ በክልላችን የአርብቶ አደር ማህበረሰብ በጋራ የሚጠቀምባቸውን የጋራ ማህበራዊ መሰረተ ልማቶችን ማለትም በውሃ፣ በጤና፣ በትምህርት፣ በመንገድና ሌሎች ማህበረሰብ ሀብት ግንባታ ላይ ሰፋፊ አዎንታዊ ተጽዕኖ አስመዝግቧል። በመጨረሻም የአደጋ መከላከልና የምግብ ዋስትና ማስተባበሪያ ጽህፈት ቤት ምክትል ኃላፊ የሆኑት ወይዘሮ ኩልስማ ቡርሃባ እንደገለጹት ለ9 ወር የተሰሩ ስራዎች ምን ይመስላሉ፣ እንዲሁም እነዚህ ስራዎች ሲሰሩ በበጀት አመቱ ውስጥ ምን ያህሉ ተፈጻሚ ሆነዋል፣ ያጋጠሙ ችግሮች ምን ነበሩ የሚሉን በስፋት ለማየት እንደሆነ ተናግረዋል። ዴቨሎፕመንት ፓርትነሮች እኛ ጋር ይገኛሉ። እንግዲህ የዚህ ውይይት መድረክ እንግዲህ ዋና አላማው ለ9 ወር የተሰሩ ስራዎች ምን ይመስላሉ አጠቃላይ፣ እንዲሁም ደግሞ እነዚህ ስራዎች ሲሰሩ በዚህ የበጀት አመት ውስጥ በ9 ወሩ እቅዳችን ውስጥ ምን ያህል ስራዎች ተሰርተዋል፣ ያጋጠሙ ችግሮች ምን ነበሩ የሚለውን ነገር እንግዲህ በስፋት የምናይበት ይሆናል ማለት ነው። በታች ደግሞ ወርደን ስራዎች ምን ደረጃ ላይ እንዳሉ የተለየ ደግሞ ትኩረት የሚፈልጉ ስራዎች ካሉ በትክክል ለማየት ያስችለናል ብለን እናምናለን እና እሱን ከጨረስን በኋላ እንግዲህ አጠቃላይ ሪፖርቱን በማጠቃለል አርብ ዕለት ደግሞ እዚህ የማጠቃለያ ይኖረናል ማለት ነው። የማጠቃለያ ላይ የታዩ ክፍተቶች ላይ እንዲሁም ደግሞ ወደፊት በክልል ደረጃ እንደኛ ክልል ስትራቴጂካሊ ልናያቸው የሚገቡን ነገሮች ከዚህ ፕሮግራም አንጻር ምንድን ናቸው የሚለውን ነገር በትክክል ተነጋግረን ለወደፊት ለመያዝ ያመቸናል ማለት ነው እና አጠቃላይ ፕሮግራሙ ይሄን ይመስላል። በአፋር ክልል የሰመራ ሎጊያ ንግድ ጽህፈት ቤት አዘጋጅነት ከንግዱ ማህበረሰብ ጋር ተወያዩ። ሪሃን አብደላ እንደሚከተሉ ታቀርባለች። የሰመራ ሎጊያ ንግድ ጽህፈት ቤት በሀገራዊ የህልውና ጦርነት ወቅት አስተዋጽኦ ላበረከቱ አካላት የምስጋናና በኑሮ ውድነት ዙሪያ ከንግዱ ማህበረሰብ ጋር ተወያይተዋል። በሀገሪቱም ሆነ በክልሉ ጦርነት በነበረበት ወቅት ተጋድሎ ላደረጉ የጸጥታ ኃይሎች በክልል ደረጃ የእውቅናና የምስጋና ፕሮግራም እየተዘጋጀ እንደሆነ
ተቆመዋል። ስለሆነም የንግዱ ዘርፍ ከንግዱ ማህበረሰብ ጋር በመሰባሰብ በዚህ የውቅና ዝግጅት ላይ የራሳቸውን አስተዋጽኦ እንዲያደርጉ ጥሪ ቀርቧል። እንዲሁም በሁለተኛ አጀንዳ ተደርጎ የተያዘው የኑሮ ውድነት እንዴት ማሻሻል እንደሚቻል ተወያይተዋል። ተሳታፊዎችም በኑሮ ውድነት ዙሪያ አብረን ተባብረን በጋራ እንፈታዋለን፣ መንግስትም የበኩሉን አስተዋጽኦ እንዲያደርግ ጥሪ እናቀርባለን ብለዋል። በመጨረሻም የሰመራ ሎጊያ ንግድ ጽህፈት ቤት ኃላፊ አቶ አሊ አህመዱ ስለ አላማው እንደሚከተለው አብራርተዋል። አጠቃላይ በሀገር አቀፍ በዓለም አቀፍ በእኛ ክልልም ደረጃ ያለውን የኑሮ ውድነት ሁኔታ ምን ይመስላል የሚለውን ነገር ነው። ይሄ በየጊዜ ከክልል ንግድ ቢሮ ጋር እየተገናኘን ያው ባለሙያም ከኛ ባለሙያ ጋር አክቲቭ አድርገን ክትትልና ቁጥጥር እናደርጋለን። እሱን በየጊዜ ዋጋ ይጨምራል። ዋጋ ሲጨምር እዚሁ ዝም ብሎ ስግብግብ ነጋዴ በአቋራጭ ለማደግ የሚያደርጉት ነጋዴዎች ናቸው ወይ ሀገር አቀፍ የንግድ ስርዓቱ ማነው ያለበትን ሁኔታ እየተከታተልን ነው። እኛ ጋር ግን ያለው ብዙም ልዩነት የለው። አዲስ አበባ ላይ ዘይትና ነጭ ዱቄት የሚሸጥበት ዋጋ የ50 ብር ልዩነት ነው እዚህ የሚሸጠው። ይህንንም ክትትል እናደርጋለን። መጋዘን ላይ ደግሞ እንዳያስቀምጡና መጋዘን ላይ ክምችት እንዳይኖር ክትትልና ቁጥጥር እናደርጋለን። ዜናዎቹን በመከታተል አብራችሁን ቆይታ ስላደረጋችሁ እናመሰግናለን። ሰላም።